ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ዩቲዩብ ማስተር ክላስ ምንድነው? ዩቲዩብ ማስተር ክላስ ማለት በኢትዮ ኮምፒውተር ስኩልና በኢትዮ ዩቲዩብ ክላስ የዩቲዩብ ቻናል በአማርኛ ተዘጋጅቶ የቀረበ ሙሉ የዩቲዩብ ኮርስ ነው ማለት ነው። ኮርሱ የመጀመሪያ በዩቲዩብ የማይቋረጥ ገቢ የምናገኝበትን መንገድ የሚያሳይ ሲሆን በውስጡ 55 ቪዲዮዎች ያሉት ሲሆን የዩቲዩብ ቪዲዮ፣ አውዲዮ እና ፎቶ ኤዲቲንግን ያካትታል። እንዲሁም በተጨማሪ ኦንላይን ገቢ የምናገኝበትን ተጨማሪ መንገዶችን ያሳያል፣ አፍሊየት ማርኬቲንግን ጨምሮ ማለት ነው። እንደምትመለከቱት ኮርሱ ይሄን ይመስላል። በውስጡ 8 ፎልደሮች አሉት። ኮርሱን ለማዘጋጀት በጣም ረጅም ጊዜ ፈይቶብናል። በጥራትን የተዘጋጀው ድምጹ፣ ቪዲዮ ኤዲቲንጉ፣ እያንዳንዱ ፓርት ዙም እየተደረገ ኤዲቲንግ በስርዓት ነው ኮርሱ የተዘጋጀው። በእርግጠኝነት ትወዱታላችሁ። ሙሉ ነገር የያዘ ነው ኤዲቲንግ ጨምሮ ማለት ነው። ይሄ ማለት የትም ትምህርት ቤት ገብታችሁ አታገኙትም። እያንዳንዱ ስቴፕ ባይ ስቴፕ ነው የሚያሳየው ማለት ነው። አንዱን ቪዲዮ ከጨረሳችሁ በኋላ ቀጣዩን እያያችሁ ሙሉ ነገር የተብራራ ነው። በተረፈ ደግሞ ተጨማሪ ቪዲዮን ካያችሁ በኋላ ጥያቄ ካላችሁ ሰፖርት የምናደርጋችሁ ይሆናል ማለት ነው። የዩቲዩብ አጀማመር ፎልደር ሚል አለ። እዚህ ውስጥ 7 ቪዲዮዎች አሉት አንዱ ፎልደር ላይ ማለት ነው። ቀጣይ ዩቲዩብ ፖስት ሚል አለ። እሱ ላይ ስትገቡ እንዴት ነው ላይቭ ስትሪም መግባት ምንችለው ሙሉ ነገር ያሳያል። ዩቲዩብ ላይ በትክክለኛው መንገድ ቪዲዮ እንዴት ፖስት ማድረግ እንችላለን። ሌላኛው ደግሞ ኤዲቲንግ። ኤዲቲንግ ላይ ሙሉ የቪዲዮ ኤዲቲንግ፣ አዶቤ ፎቶሾፕ፣ ታምብነል አሰራር ሙሉ ቲዩቶሪያል፣ እንዲሁም ደግሞ የአውዲዮ ኤዲቲንግ፣ ስክሪን ሪከርደር፣ ሪያክሽን ቪዲዮ አሰራር ሙሉ የያዘ ነው ማለት። ስለዚህ ሁሉም ፎልደሮች ላይ ከ7 በላይ ቪዲዮዎች አሉት። በውስጡም 55 ቪዲዮዎች አሉ ማለት ነው። በተለይ ደግሞ ስለ ዩቲዩብ ምንም ኮንሰፕት የሌላችሁ ሰዎች ይህንን ኮርስ ብትወስዱ ይመከራል። ዩቲዩብ ላይ የቆያችሁ ሰዎች ጥቂት ቪዲዮዎች ብቻ ነው እናንተን ሊያግዙ የሚችሉት ማለት ነው። ለምሳሌ ዩቲዩብ እና ገንዘብ የሚለው ላይ በዩቲዩብ እንዴት ነው በ1000 እይታ ብዙ ገንዘብ ማግኘት እንችላለን፣ ዩቲዩብ ሜምበርሺፕ፣ ዩቲዩብ ሱፐር ስትሪክት፣ ሱፐር ቻት፣ የተወሰኑ ቪዲዮዎች እናንተን ሊያግዙ ይችላሉ። ቦነስ ላይ ሄዳችሁ ደግሞ ቦነስ ላይ አፍሊየት ማርኬቲንግ እዚህ ጋር ጨምረናል ማለት ነው። አፍሊየት ማርኬቲንግ እንዴት መስራት እንችላለን፣ በዩቲዩብ ተጨማሪ ቢዝነሶችን ማግኘት እንችላለን የሚለውን የያዘ ነው ማለት ነው። ስለዚህ ኮርሱ በአጠቃላይ ይሄን ይመስላል። ኮርሱን ለማግኘት ምን ያስፈልጋል? የመጀመሪያው በቴሌግራም አድራሻችን ክፍያውን ትፈጽማላችሁ ማለት ነው። ክፍያውን ከታች አስቀምጥላችኋለሁ፣ ወይም የባንክ አካውንታችንን ዲስክሪፕሽን ላይ እናስቀምጥላችኋለን። ዩቲዩብ ላይ የምትከታተሉ ኮሚኒቲ ላይ ቴሌግራማችን ላይ የባንክ አካውንታችን ሼር እንደተደረገ የታወቀ ነው። ወይም ደግሞ ከታች ዲስክሪፕሽን ላይ ኮሜንት ላይ የመጀመሪያው ላይ ፒን አድርገን እናስቀምጣለን። ብሩን ካስገባችሁ በኋላ ኮርሱን ለማግኘት ወደ ቴሌግራም አካውንታችን በመሄድ የሞባይል ባንኪንግ ከከፈላችሁ ስክሪንሻት አድርጋችሁ ወደ አካውንታችን ትልካላችሁ ማለት ነው። በባንክ ከከፈላችሁ ደግሞ ሪሲቱን ፎቶ በማንሳት ትልካላችሁ። ኮርሱ እንደዚህ ይደርሳችኋል። ከሀገር ውጭ ያላችሁ ደግሞ udemy.com ላይ ኮርሱ እየተጫነ ነው። ሲያልቅ ሼር እናደርግላችኋለን። ዩደሚ ላይ ደግሞ ኦንላይን ነው፣ እዛው የምትማሩት። ኦንላይን ክፍያ በፔይፓል፣ በፔይነር፣ በማስተር ካርዳችሁ ከፍላችሁ ማግኘት ትችላላችሁ ማለት ነው። እሱ ኦንላይን ነው ማለት ነው። ሌላኛው የኮርሱ አላማ ምንድን ነው? የመጀመሪያው ሰው በቤቱ ቁጭ ብሎ ኦንላይን ገንዘብ የሚያገኝበትን መንገድ ሙሉ መረጃውን ማሳየት ነው። ሁለተኛው የሀገራችንን የስራ አጥነት በጥቂቱም ቢሆን ይቀንሳል ብለን ስላሰብን ነው። ይሄ ማለት ምንድን ነው? እኛ አሁን 4ኛ ዓመት የኮምፒውተር ሳይንስ ተማሪ ነን። ገና ተማሪዎች እያለን ነው እውቀታችንን እዚሁ ሶሻል ሚዲያ ላይ አፕላይ በማድረግ በጥቂቱም ቢሆን ከቤተሰቦቻችን ጥገኝነት ነፃ ወጥተናል ማለት ነው። ስለዚህ ሁሉም ሰው እውቀት የሌለው ሰው የለም። ጥቂቷንም ቢሆን እውቀት አጠቃቀሙን ማሳየት ነው። አጠቃቀሙን ካወቅንበት ማንኛውም እኛ ጋር ያለ እውቀት ገንዘብ ሊሆን ይችላል ብለን ስላሰብን ነው። የስራ አጥነትን ይቀንሳል፣ ምክንያቱም ሙሉ ኢንፎርሜሽን ስለሚያስጨብጥ። ሌላኛው ደግሞ ስኬታማ ዩቲዩበሮችን ማፍራት ነው። የመጨረሻው ሙሉ ግንዛቤ ማስጨበጥ። ስለዚህ ኦንላይን ቢዝነስ ላይ ስላሉ ስለ ዩቲዩብ እውቀታችሁን እንዴት ነው አፕላይ ማድረግ የምችሉት፣ በትክክለኛው መንገድ መጠቀም ትችላላችሁ የሚለውን ሙሉ ማሳየት ነው ማለት ነው። ኮርሱን የምትፈልጉ በሚከተሉት ሊንኮች ሊያገኙን ይችላሉ። የመጀመሪያው በማንኛውም በኢትዮ ኮምፒውተር ስኩል የሶሻል ሚዲያዎች ማግኘት ትችላላችሁ ማለት ነው። ማናገር ትችላላችሁ በስልክ ቁጥራችን 0942 2945 51
በቴሌግራም አድራሻችንም እንደዛው 0942294551ን ስልክ ቁጥሩን ሴቭ በማድረግ በሱ ቴሌግራም አድራሻ ማግኘት ትችላላችሁ። እንዲሁም ተጨማሪ ስልኮች አሉ 0966427003 ላይ። እንዲሁም ደግሞ ኢሜይላችን ደግሞ etiocss@gmail.com በዚህ ማግኘት ትችላላችሁ ማለት ነው። ይሄን ይመስላል ማለት ነው። ስለተከታተላችሁን እናመሰግናለን። ይሄን ይመስላል። ኮርሱን ለሚፈልጉ ሰዎች ሼር ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ።